በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ ሰባት በዚህች ቀን ቀሊን ከምትባል አገር ቅዱስና ብሩክ ድል አድራጊ የሚሆነው አባ በስኪሮን በሰማዕትነት አረፈ። ይህም ቅዱስ ከእንዴናው ገዢ ከአርያኖስ ጭፍራ ውስጥ ነበር። የካዲው ንጉሥ ዲዮቅልጥያኖስ ስለ አምልኮ ጣዖት የሆነች ትእዛዙ በደረሰችም ጊዜ ወዲያውኑ ይህ ቅዱስ በሕዝብ መካከል ተነስቶ ንጉሡን ረገመው፣ ጣዖታቱንም ሰደበ። ወታደር ስለሆነም ያሰቃየው ዘንድ ማንም አልደፈረም። ነገር ግን በንጉሥ አዳራሽ ውስጥ አሰሩት። መኮንኑም ወደ አገር አስዮጥ በሄደ ጊዜ ወደ ንጉሥ ላከው። ከእርሱም ጋር ሌሎች ወልፌዎስ፣ አርማኒዎስ፣ አርኪያስ፣ ጴጥሮስ፣ ቀራኒዎስ የተባሉት ነበሩ። እሊህም ክብር ይግባውና ስለ ጌታችንና ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስም ደማቸውን ሊያፈሱ ከአባ በስኪሮን ጋር ተስማሙ። በንጉሡም ፊት በቆሙ ጊዜ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ታመኑ። ንጉሡም ትጥቃቸውን ይቆርጡ ዘንድ በየአይነቱም በሆነ ስቃይም እንዲያሰቃዩአቸው አዘዘ። ንጉሡም እንዳዘዘም አደረጉባቸው። ከኒህ ከአምስቱ ግን ራሶቻቸውን የቆረጧቸው አሉ፣ የሰቀሏቸውም አሉ። እንዲህም ገድላቸውን ፈጽመው የሕይወት አክሊልን ተቀበሉ። የከበረ አበስኪሮስን ግን ታላቅ ግርፋትን እንዲገርፉ ታዘዘ። ከዚያም በኋላ ከራሱ እስከ አንገቱ ቆዳውን እንዲገፉ በፈረስ ጅራትም ማስረው በከተማው ውስጥ እንዲጎትቱ ታዘዘ። ይህንንም ሁሉ አደረጉበት። ከዚህም በኋላ በብረት ምጣድ ውስጥ አድርገው በላዩ አፉን ዘግተው ተሸክመው ወስደው በውሽባ ቤት ማንደጃ ውስጥ ጨመሩት። በስቃዩም ውስጥ ሁሉ የእግዚአብሔር መልአክ ወደ እርሱ ይመጣና ያጽናናውም ነበር፣ ያስታግሰውም ነበር። ያለምንም ጉዳትም አድኖ በደህና ያስነሳው ነበር። ከማሰቃየቱም በደከመ ጊዜ ከስራየኞች ሁሉ የሚበልጥ በስራዩም ወደ አየር ወጥቶ ከአጋንንት ጋር የሚነጋገር ስራየኛ አመጣለት። እሱም የውሽባ ቤቱን ዘግተው ሽንት እንዲጨር እንዲረጩበት አዘዘ። እንዲህም አደረጉ። እባብንም ይዞ በላዩ አሸኮሸኮና ለሁለት ክፍልም ሆኖ ተሰነጠቀ። መርዙንና ሆድ ዕቃውንም ወስዶ በብረት ወጪ አድርጎ አበሰላቸው። በውሽባ ቤቱ ውስጥም ወደ አባ በስኪሮን አቅርቦ ያንን መርዝ ይበላ ዘንድ ሰጠው። ቅዱሱም በላ፣ ግን ምንም ጉዳት አልደረሰበትም። ያም መሰሪ የመኳንንተ ጽልመት አለቃቸው ሆይ በዚህ ክርስቲያናዊ ላይ ኃይልህን አድርግ ብሎ ጮኸ። ምንም ጥፋት ባልደረሰበት ጊዜ መሰሪው አደነቀ። ቅዱስ አበስኪሮንም መሰሪውን የሚራዳህ ሰይጣንህስ በክብር ባለቤት በጌታዬና በአምላኬ በመድኃኒቴ በኢየሱስ ክርስቶስ ኃይል አንተን ይቀጣሃል አለው። ወዲያውኑም ጥሎ የሚያንከባልለው ክፉ ሰይጣን ተጫነበት። ክብር ይግባውና በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስም እስከታመነ ድረስ አሰቃየው። መኮንኑም የመሰሪውን ራስ ይቆርጡ ዘንድ አዘዘና በሰማዕትነት አረፈ። በቅዱስ አበስኪሮስ ላይ ግን ቁጣና ብስጭትን በመጨመር ጽኑ ስቃይንም አሰቃየው። አባለ ዘሩንም እንዲቆርጡ አዘዘ። እርሱ ግን በመከራ ሁሉ እግዚአብሔርን ያመሰግን ነበር። ከዚህም በኋላ ራሱን በሰይፍ እንዲቆርጡ አዘዘና ቆረጡት። የድል አክሊልንም በመንግሥተ ሰማያት ተቀበለ። ቅዱስ አበስኪሮን ታምራቱም አንዱን እንነግራችኋለን። በግብፅ በደቡብ በስሙ የታነጸች የቤተ ክርስቲያን ነበረች። ካህናቷም ክፉ ሥራ የሚሰሩ ክፉዎች ነበሩ። ቅዱስ አበስኪሮንም ከክፋታቸው ተመልሰው ንስሐ ቢገቡ ብሎ ጠበቃቸው። ባልተመለሱ ጊዜ ግን የንዳድ በሽታ አምጥቶ ሁሉም በአንዲት ጊዜ ሞቱ። ከዚህም በኋላ ቅዱስ አበስኪሮን በፈረስ ተቀምጦ የላይ ላይ ግብፅ የሆነች ቢያሁ ወደምትባል አገር ደረሰ። የአገር ሰዎችም በደጃቸው ተቀምጠው ሳይተኙ በጨረቃ ብርሃን እርስ በርሳቸው ያወሩ ነበር። የከበረ አበስኪሮንም ከፊታቸው ደርሶ ሰላም ለእናንተ ይሁን አላቸው። ባዩትም ጊዜ የሰላምታውን አጸፋ እየመለሱ ተነስተው ተቀበሉት።
ሁለተኛም ያችን የሚሻተን ምድ ያመለከታቸው ከመድራቸው ጥቂት እንድትሰጡኝ ሻለሁ አላቸው። እነርሱም ጌታችን እንደወደድክ ይሁንልህ አሉት። 100 የወርቅ ዲናርም ሰጥቷቸው ተሰወራቸው። እነርሱም ከዚያ ራእይ የተነሳ አደነቁ። ከተኙ በኋላም ቤተክርስቲያኒቱን አፍልሶ ከግብጽ ደቡብ ወደ ላይ ላይ ግብጽ በያሁ ወደምትባል አገር በመቶ የወርቅ ዲናር ወደ ገዛት ምድር ከነዋየ ቅድሳቷ ሁሉና ከአጸዷ ጋር አምጥቶ በዚያ አቆማት። የአገር ሰዎችም በጧት ነክተው ወደ ውጪ በወጡ ጊዜ ቤተክርስቲያኒቱን በደጃቸው አገኟት። እጅግ ፈጽመውም አደነቁ። ምስጉን እግዚአብሔርንም አመሰገኑት። በዚያች ከዚያች ጊዜ ጀምሮም ድንቅ ታምር የሚደረግባት ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከኛ ጋር ለዘላለም አድሮ ይኑር አሜን። ሰላም ለአበስኪሮን ዘታገሰ መከራ እስኪቱ ወርእሱ እስከ በመጥዋይ ተመትራ በደመኮንን ምውዝ ለሕይወተ ክርስቶስ ዘይተዘከራ ወለዘተቀትሉ ምስሌሁ ወዘተከለሉ ጌራ ሰላም ብሎሙ ለሃም ሳራም። በዚህች ዕለት መኮንን አርማኒዎስ ያሰቃያቸው የ16000 ሰማዕታት የእረፍታቸው መታሰቢያ ሆነ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እልፍ ወስሳ ምእተ ዘትፈቅዱ እንበለ ዘውዩ ሰብ ወንበለ ተሰዱ እለፈጸሙ ምንዳቤ ለአርማኒዎስ በዱ አርስተ ጸሬ ከመባይ ጋር ትኪዱ መንገለ ነገዱ አንትሙ ንግዱ። በዚህች ዕለት አምላክን የወለደች እመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን የተከፈተችበትና የከበረችበትም ነው። እርሷም ወይላ በሚባል አደባባይ ያለች 3 ዓመት ከ6 ወር ተዘግታ የኖረች ነበረች። ይኸውም በ1020 ሰማዕታት ነው። እመቤታችን ከቅድስት ድንግል ማርያምም ሰው ለሆነ ሕይወትና መድኃኒት አድርጎ እርሷን ለሰጠን ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሰላም እብል ለርህወተ ቤትኪ ዮም ከመኤልያስ አራ ወተዝናም በስሱ አብራ ወበሰላስ አም ማርያም ስመሪ አርወቶ ለሊና የቱም ከመላሌሁ ይትካው ምስለ ጽድቅ። ሰላም አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 8 በዚች ቀን አምላክን የወለደች በሁለት ወገን ድንግል የሆነች የእመቤታችን የቅድስት ድንግል ማርያም የታወቀችው በውሃ ምንጭ ዘንድ ያለች የቤተ ክርስቲያኗ ቅዳሴ ነው። በዚህች ዕለት የ1002 ሰማዕታት መታሰቢያቸው ነው። ደግሞም የእስካሮንና የአውሎጊስ የበዓላቸው መታሰቢያ ሆነ። በዚህች ዕለት የሮማኖስ እናት ትምዳ አረፈች። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል ከምትሆን ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ረድኤትና በረከት አማላጅነቷ በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለም አድሮ ይኑር አሜን። ዛቅረብኩ ማሌታ ዘኪራ ላፈ ምለተጠምዱከ ዘልፈ ለላነብብ ተወከ ዘንዴቴ መጽሐፈ እንተረሰይ ከእግዚኦ ጸሪቀ መለክት ውኩፈ ምላቡ ላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ሄራን ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ንዑስ ሕፃን ለዘጻፎ በክርታስ ወለዘአጻፎ እንዘይደርስ ለዘአንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ማረነ ኢየሱስ ክርስቶስ አቡነ ዘበሰማያት።